ከሐዋሳ ሐይቅ በየቀኑ በርካታ ቁጥር ያለው ዓሣ ለግብይት ይቀርባል። ለአካባቢው የዓሣ ሀብት ምንጭ የሆነው የሐዋሳ ሐይቅ ዓሣ በማጥመድና ለጎብኚዎች በምግብነት በማቅረብ ለበርካታ ወጣቶችም የስራ ዕድል ተፈጥሯል። ይሁን እንጂ ለኢትዮጵያ ቴሌቪዥን አስተያየታቸውን የሰጡን የከተማ ነዋሪዎች በርካታ ዓሣ አጥማጆች በዘፈቀደ የሚያጠምዱ በመሆኑ ለምግብነት ሊውሉ የማይችሉ ዓሣዎች እየተጠመዱ የዓሣ ሀብቱ ጉዳት እየደረሰበት እንዳለም ትዝብታቸውን አጋርተውናል። ሐዋሳን በቃ እንድትወደድ የሚያደርጋት አንዱ ሐይቁ ነው። ሐይቁን ስታስብ ደግሞ የምትዝናናበት ዓሣ አለ፣ የዓሣ ሾርባ አለ። እነኚህ ነገሮችን ትጠቀማለህ እና ተገቢው ክትትል እየተደረገበት ነው ወይ? አይመስለኝም። ምክንያቱም በተለይ የሚያሰግሩ ሰዎች በቂ ስልጠና ቢሰጣቸው፣ ምክንያቱም ታያለህ፣ እንዳልከውም ቅድም ህጻናት ዓሣዎች ወጥተው አንተ አትጠቀምባቸውም፣ ባክነው ሲጣሉ ታያለህ። አብዛኛው ሰው አሁን ወደዚህ የሚፈሰው አንድም ዓሣውን ፈልጎ ነው እና በቂ ትኩረት እየተሰጠበት ነው ብዬ አላስብ እና እዛ ነገር ላይ የሆነ የሚያሰግሩ ሰዎች የሆነ ስልጠና ነገር ቢሰጣቸው ብዬ አስባለሁኝ። ምክንያቱም እሱም ብለን ስለምንመጣ ጭምር ማለት ነው፣ ነገ እንዳናጣቸው እፈራለሁኝ። አሞራ ገደል ይጠመዳል። እዚህ ፊደል ማይበር የሚባላለ ወደዛ እዚህ አካባቢ እንደገና እዚች ጋር ሀይቅ እንትኖቹ ጀልባ አካባቢ አለ። ከዚህ እንደገና እዚች ጋር ወደዛ አለ ሸበለ የሚባል አለ። 01 ወደዛም ይጠመዳል። ያቺ መርፌና እንትኑ ይዞ በቃ መጠመጃ መግባት ነው እንጂ ማንም ከለከላቸው፣ ማንም ዞር ብሎ ማያቸው ሰው የለም። አንዱ መብላት ማይደርስ አንዱ የደረሰ እንደዛ ዝም ብሎ ነው የሚጫወቱት። እና እንደዚ አይነት ነገሮች በጥንቃቄ ቢደረግ ብዬ ነው ማስበው። ከህፃናት ጀምሮ እዚህ መጥተው ዓሣ እየጠመዱ ይገኛሉ። ይሄ ደግሞ የዓሣ ዝርያዎች በትክክል የማይጠበቁ ከሆነ ወደፊት ለዚህ ለሚያስፈልጉ ለዓሣ እርባታም ሆነ ለዓሣ ዝርያ ወደፊት ለምናስቀምጠው ጥሩ ነገር አይኖርም። ከዚህ ጉዳይ ጋር በተያያዘ የዓሣ ዝርያውን የመጠበቅ እንዲሁም በዘፈቀደ የሚደረገውን ዓሣ የማጥመድ ሂደት በመከላከል ለብዝሃ ሕይወት ጥበቃ በማድረግ ረገድ ለምን ስራዎች አልተሰሩም ሲል የኢትዮጵያ ቴሌቪዥን የሲዳማ ክልል እንስሳትና ዓሣ ሀብት ልማት ቢሮ ምክትል ኃላፊ ዶክተር አደጋ አለሙን ጠይቋል። ምላሹን እንከታተል። እኛ ጋር እያስቸገረን ያለው ህገወጥ የዓሣ አጥማጆች ማህበራትና ግለሰቦች ናቸው እና ህገወጥነትን ለማስቆም አንደኛ በአገር አቀፍ ደረጃ የወጣ የዓሣ አጠቃቀም ሐይቆች ላይም በተለያዩ ወራጅ ወንዞች ላይም በአጠቃላይ የዓሣ አጠቃቀም አዋጅ አለ። በዛ አዋጅ መሰረት በክልል ያንን አዋጅ ወስዶ ደንቦችን የተለያዩ ደንቦችን እና መመሪያዎችን አውጥቷል። የኛ ክልል በዛ መሰረት በደንቡ መሰረት የሚከለከሉ ቦታዎች አሉ፣ የሚፈቀዱ ቦታዎች አሉ፣ የሚጠመድባቸው የማይጠመድባቸው ወቅቶች ደግሞ አሉ። እዛ መሰረት መጠኑን የሚወስኑ እሱ ብቻ አይደለም። አሁን እዚህ ሐዋሳ ሐይቅ ላይ እየተቸገርን ያለ ነው ሞኖፊላመንት የሚባለው በጣም ኢንች ጫጩቶችን የሚያጠምድ እና እንዲሁም ደግሞ ኬሚካል ያለበት መረብ አለ። እሱን መረብ ህገወጥ የሆኑ ማህበራት ናቸው ይዞ የሚንቀሳቀሱት እና ይህን ለማስቆም ትልቅ ስራ እየተሰራ ነው ያለው በኛ ክልል። ደንቡና መመሪያው ደግሞ ጸድቆ ሲያበቃ የሚጠመድበት ጊዜና ዓሣ ከሐይቅ የማይወጣባቸው ጊዜዎችም ተለይቶ ስለሚቀመጡ በዛ መሰረት የማይጠመድባቸው ጊዜያቶች ይኖሩናል ማለት ነው። በዛ ወቅት ደግሞ ዓሣ የሚረባበት ወቅት ስለሆነ በወቅቱ ደግሞ አማራጭ ምንድን ነው የሚለውን የተለያዩ ወደ 6 የሚሆኑ ትልልቅ ፎንዶች ተሰርተዋል። እዛ ፖንዶች ውስጥ ዓሣ እንዲያድግ ይደረጋል። በሰው ሰራሽ መንገድ የተሰሩ ናቸው ፖንዶቹ። እዛ ምግብ ይቀርብላቸዋል፣ የሚያስፈልጉ ሌሎች እንክብካቤዎች እዛው እየቀረበ ከዛው ይጠቀማሉ። ህጋዊ የሆኑ ማህበራት ከዛው ዓሣ እያወጡ እንዲጠቀሙ ይደረጋል። በዛ ወቅት ደግሞ ከሐይቅ ውስጥ ጫጩቶችን እንዳያወጡ፣ ዓሣ እንዳያጠምዱ በዛ መልኩ ይከለከላል ማለት ነው። አመሰግናለሁ።